የሁሉ ጊዜ ስታሳልፉ ማለት ነው ስጦታ ምናምን እንድመሰጠት ያው ሴቶችን ፈልግ አይደለ የልደቷን ቀን ነግራ ምናምን ልደቷን እንድታከብርላት ያው እንደምትወዳት ስለምታቅ እንዴ እንደ አይነት ነገር ብለህ አታቀም ምስፋቃለ ስጦታ አንድ ጊዜ ብቻ አይሰጣው አይ ሁለት ጊዜ ስጦታ ሰጣታለሁ ግን ስጦታ ይቀር አራ ስጦታ ይቀርባጭ አም ደስ የምትለኝና ደግሞ ይወድልኳት ለምንድን ነው ምንም ሳንቲም ምናምን አትፈልግም ካርድ እንኳን ጭራሽ እንድልክላት አትፈልግም በቃ አትፈልግም በቃ ተማሪ አይደለች ጎበዝ ነች ተማሪ ነች ግን ምንም አትፈልግም ገብቶሻል በቃ ኦሬዲ ሌላ ነገር እንዳያስብ ካርድ ከላኩለት ምናምን አይነት ነገር እሺ ይከ ጥቅሙን ካገኘሁኝ እሱ እሺ እንዳልከ ይገበ ይስማዋል ብላ ይመስለኛል እንደዚህ አትፈልግ በፍጹም ማለት ነው እንደዚህ ስትል ደግሞ እኔ ምን ላለ መስለሽ ለማይንዲ አይ በቃ ለተዳት ስለምትፈልገኝ ታስብልኛል ታስብልኛል ከዛ ሱሪን አሰፋው አዲስ ጫማ ገዛው ከዛ በፊት በጣም ምን ታች ያረገ ነገር ስላለን ማለት ያኔ ሊጠይቃት የመጨረሻ ሶስተኛው ቀን ቀጠረኝ ነኝ እሺ ምሳ ጋበዘኝ አሁን እንደውም የካክፍለ ከተማ ፈርሷለኝ ትክክል ሆቴል አሁን የካክፍለ ከተማ ወደ የካክፍለ ከተማው ጎን አንድ ሬስቶራንት አለ ትክክል በርገር ቤት አለ በርገር ቤት ነበር አዎ ከጫማ ቤት አጠገብ አለ ትክክል ከዛ በኋላ እኔ ለመጀመሪያ ጊዜ አሜ ቀጥሮኝ እንዳትዘገይ ምን እግር አለ ብሎ በቃ ሲመጣ ጉሩም ኤርሚያስ አይዘንጥ ዋው አውነታ በጣም ገና ሲገባ ስፖርት ሰርቷል የሆነ የለበሰው ሱፍ በጣም የሚገርም ነው ያኔ ሸክ ብሎ ነው የገባ ከዛ ገና ሲገባ ሽቱ አወደኝ አሜ ምን አገኘች አይ ዩቲዩብ ደርሷል ጋብዘይ ነው ብዬ ከዛ በኋላ አባቴ ዛሬ የሚገርም ሰርፕራይዝ አለ አንድ ሰዓት ላይ እደውልልሃለሁ ጠብቃለ ከዛ መጨረሻ ላይ በቃ ጓጎ በጣም ምን አይነት ሴት ብትሆን ነው እንደዚህ የተጨነቀላት በጣም ማለት ያሳዝን ፍራትም ይታይበታል ደስታም ይታይበታል ከዛ በኋላ አስተናጋጆችን ሰጥቷቸው የሄደው ቲፕ ሊነግርሻል እንጂ ከተጠቀምን አይደለም ወለቱ ነው በዛ ከዛ ያቺ ሰዓት ማለት ነው አንዳንዴ ምን ይልክ ያቺ የቀጠረው ሰዓት ስትደርስ በቃ ከዛ በኋላ በቃ ሹልክ ብሎ ሄደ ከዛ የሆነውን እስኪ አብረንስ ከዛ ልጫሉ የሬስቶራንቱ ባለቤት ደሙ ልጅ በጣም በቃ ይወደኛል ማለት ሌላ ጊዜ ፊልም ምናም ሲኒማ ማለው ፊልም ምናም ስለማይ እና ደሙ በቃ ስለሚያቀይ ምናምን በቃ ዛሬ እንግዳ አለኝ ምናምን ስለው ባስማ በቃ ቤቱን ሬስቶራንቱን እኔ ብቻ ነኝ የነበርኩት ለካማ አርገው ምናምን ሮማንስ አርገውታል ማለት ነው አበባ ምናምን አድርገው ጠበቁኝ ወሰማ ደስ አለኝ ገባል ይህንን ሙቭመንት በቃ ባላስተውሰው ነው የሚሻለኝ ነው ማለት እንደጠየኳት እንዴት እንደመለሰችልኝ ከዛ በኋላ እንዴት እንደተጽናናው እንዴት እንደወጣው በቃ ማሳስበው በቃ እንባ ነው የሚመጣኝ ነው አሬ ባልነግራችሁ ነው የሚሻለው ህንፃው ጥበብ የተደለቀው ትጉህ ታታሪ አያውቅም ድካም ዘመን የሚሻገር ሳይከተብ አይረካም የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሀሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየም ሊክ ድር አዲስን እንካ የቤቶ አድባር የህንፃው ዋርካ ትራቢስ ኢንጂነሪንግ ክብያለው መጣች ገባነ ወንበር ሳባረኩላት ቁጫ አማርኛ ፊልም ላይ ይችላል አማርኛ ፊልም ላይ ይችላል ወንበር ሳባርኪ ወንበር ሳባርኪ አስቀምጥኳት ቁጫለ እራት ይጣለን አልኳት ለሌላ ጉዳይ ነው መጀመሪያ የሚመሰላት እሷ ከዛ በኋላ እራት ይጣለን ስላት እራት የሆነ ቺክን ነገርና ጨቅና ጥብስ ነገር አዘዝነ ላምበላ ሁለት ማዛችን እኔ እኮ ይልሽ ሲጀመር ከቁርስ ጀምሮ አልበላው ጠንሙሉ አልበላሁ ምን የኡነት ነው ማለት ያቀን ቀለኒ በቃ አዲስ ነገር ማገኝበት ቀን ነው ብዬ ነው ለራሴ ወሰንኩት ውስጤ በቃ ደስ ይለዋል ፍርሃት አለ ጭንቀት አለ እኔ ውስጤ እኮ ብቻዬን እያወራሁ ነው በቃ እንዴ ጠይቃ
ምንድን ነው ማለት ፊት ለፊት ሳይጭራሽ ፈራው ማለት ሁለት ምግብ መቶ ብላ ስትለኝ አማማ አውቀሩ ሳትገው በርገር ነው በርገር በላው አልኳት ከሱ በጋ ነበርና በርገር በላው ራሶ በይ በእናትሽ በይ ማለት ሁለት ጉራሽ እንደጎረስኳት ውስጤ ራሱ ይንቀጠቀጣል በቃ ፍራት በቃ ፍራት እንዴት ልንገራት ከዛ በኋላ ቢያንቺ ቢያንቺ እላታለሁ ትንሽ ሞካከረሽ ምግብ የሚጠጣ ነገር ስፕራይት ምናምን ነገር ይመስለኛል የጠጣ ነው ስፕራይት ኮካ ነገር ጠጣነ ከዛ በኋላ ያው እንግዲህ ታቀልሽ አዎ ያው ታቀልሽ ዛሬ ያው ይፈልኩሽ አንድ ነገር ለነክሽ ነው ምንድን ነው ትነግረኝ ያንቺ በቃ ለትዳር ነው ፈልግሽና ጓደኛዬን ትኝ ይፈልጋሉ እኔ በቃ ከውስጤ ላውጣሽ በመሞከር ምናምን በቃ አልቻልኩምና ከዚህ በኋላ ደግሞ ያው ሂደቴን እድገቴን ያያይሽው ነው እና ምን አለበት አብረን ብንሰራ ብንለወጥ በቃ ጓደኛዬ ብትሆኝ አንቺ ጓደኛዬ ብትሆኝ ደግሞ እሺ ብትይ በስማ በቃ ሰራለሁ በቃ ደስ ይለኛል ለበረታለሁ አላልኳት እና በቃ ምን ታስቢያለሽ አልኩ እሷ ራሱ ማለት በቃ ግራ ገባት ግን ደነገጠች አሁን ፊት ለፊት አው ሌላ ገዘ በቴክስት ምናምን ስለሆነ ቀሏት አለ መመለስ አሁን ደነገጠች በቃ አይሆንም እንደሆነ ገባኝ በቃ በጣም ስትጨነቅ አማን ተረጋጋ አማን ወደ ኋላ አዳት ወርቀላለ ወስተ አማን ረጋ ይያልከ አማን እንዴት ይይልን ያረክ ማለት እኔ እኮ በቃ አንተ ጎበዝ ነህ ብዙ ነገር ከኔ ትበልጣለህ እንጂ ከኔ አታንስም ግን በቃ እኔ ለጊዜው ጓደኛ በቃ መያዝ አልፈልግም አለች ከዛ በኋላ ማለት አጭር እኔ ብቻ ድብልቅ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 
ሰውነቴ በደቂቃ ውስጥ ማለት ማለት ነው እንጂ ቁጭ ዝም ተቀላቀለብኝ ነው ማለት ዞረብኝ ቆይው መስራሽ አብስ ቁጭ አለ ዋ ይሄን ታጠባለሁ ቁጭ ላለሁ አሁን ተረጋጋ በቃ እንትን ነው ተረጋጋ እንጂ አማ በቃ ይሁን ማለት አረ እንዴ ምንድነው በቃ በቃ ምን ተቀበል በቃ አላሉኝ ቆያልኩኝ በቃ ወደ 20 ደቂቃ ይሆናል አንቺ መጥረጃ ክላሽ ተቀመጥኩት ማለት ከዛ በኋላ ወጥቶ ተመልሼ መጣው አንቺ ወዲያው ግን ቆረጠልኝ ማለት ነው በቃ የሆነ ቁርጥ የሚል ስሜት ተሰማኝ በቃ ከዚህ ውጭ ምን ላድርግ ለሶስተኛ ጊዜ እዚህ ደረጃ ጠየቅኩኝ በቃ ይሁን ማለት ነው ስለማይሆን በቃ አማን እንዴ ጠንከር በልቀው አላልኩት ያው ለውስጤ የምነግረው ነገር አለ ሁሉ ህልም ምናም የሚባል ነገር አለ አይደል አንተ በቃ ይሁን አለ ማቀፍ ኮሜዲያን ትሆናለ አይዞክ ምናምን ስለምለው እየሳቀን የገባ ነው አረን ስንገባ ወደ ሬስቶራንት ስንገባ የሬስቶራንት ልጅ በቃ ደስ እንኳን ደና መጣችሁ ምናምን አዎ ሻማ አዘጋጅቶልኝ ምናምን ልጅ እንኳን ደና መጣችሁ ምናምን ብሎ ነው ይሳብራው ልጅ እዛ ይለኝ ማለት ምን እንደከፈልኩ ምናምን ቆጥሮ ያለው ብሩን ግን እኔ ልጨምር ልቀንስማን ብቻ አላውቅም ከዛ ብሩኬ የሚስተካከል ነገር ካለ ምናምን ሂሳብ በተመለከተ ደውልልኝ ምናምን አልኩት አረ ችግር የለውም ማማን ይምናምን አለኝና ወጣን ማለት ነው ከዛ በኋላ እቤቱ አደረስ አደረስኳት በራይድ ማለት ነው መሽቷልኩ አምሽተናል ራት በልተናል ምናምን 4 ሰዓት ምናምን ይሆናል ምንም አላወራችሁም ከዛ ሰዓት ጀምሮ ጸጥ ተባባላችሁ ወይ እቱስ ጸጣ ቀጸጽ ተባባልናል ቱስን 10 ደቂቃ ደቂቃ ጸጥካልኩ በኋላ ኖርማል ለሞ መከርኩኝ ከዛ ወደ ኖርማል እየመጣሁ ሰ አው በቃ ደውላት ነው እየመጣ ነው ቢያት ለማዘር ምናምን አልኳት እየመጣ ነው ምናምን አላች አቤት ወደረሳች አሽ ሸኝዋት አቤት ተመለስኩኝ አይ አንቺ ከነሱ ፈተኛው ከነሱ ፈተኛው ዝም ይላል ሱፍ ጫማ ብቻ ሁልቁልቁልቁልቁል ካርጊ ሶክ አንቺ ተኝቻ አደረኩ ከነሱ ፊ ምናም ተኝቻ አደረኩብኝ አልጋ ላይ ነኝ ዘጭ ቤተኝቼ ማለት ነው እንደዚህ ባፌ ድፍት ብዬ እንዴት ታዳው ከእንደዚህ አይነት አድግኛ የፍቅር ስሜት እንዴት ወጣው አሁን ወሳኝ ነገር ይሄ ድንጽ አውጥ በቤተ ደለቀው ተጉርታ ታሪ አውቀም ቢካ ዘመን ሻገር
ሳይከተ ባይረካም የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሀሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ሊክ ድር አዲስን እንካ የቤቶ አድባር የህንፃው ዋርካ ትራቢስ ኢንጂነሪንግ ማለት ይሄ ራሱ በጣም የሆነ ክብር ኢጎህን ማሸነፍ ራሱ ማለት ዝቅ ብለን የምርን ይወደድካት እና ያንን ነገር ደግሞ በስነ ስርዓት ለማሳየት ሞከራለሁ። እዚህ በጣም በቃ አሜዚንግ ከፋይ እንዴት ደውሎ ሲነግረኝ አዎ እንዲ አለችኝ እኮ ሱቤ እንደዛ ለፍቼ ምናም ሲ እውነት ነግሬዋለሁ። በቃ የሆነ ከፋይ ማለት በእኔ የደረሰ ያህል ከፋይ በጣም ይሁን አዘንኩለት። አዎ ከሆነ አንድ ሰው እንደዚህ ሪጀክት ሲደረግ በተደጋጋሚ ተቀባይነት ሲያጣ ይናደዳል፣ ራሱን ይጎዳል፣ ወይ ውስጥ ይገባል፣ ወይ ደግሞ እሷንም ወደ መጉዳት ሊያስብ ይችላል። እንደዛ ከመሆን ይልቅ በጣም በፒስ በቃ አሁንም አልፎ አልፎ ስልክ እንደዋወላለ በጣም በፒስ ከዛ ነገር ከዚህ ስሜት በቃ እንዴት በሂደት በቃ ነፃ እንደወጣውና ወደ ስራይ ወደ አላማ እንዴት እንደተመለስኩኝ የነጻነት አየር የሳብን በነግራችሁ ደስ ይለኛል። አሁን ላይ ማለት ነው እሷን እንዴት እንደማከብራት እንነግራችኋለሁ። አከበርኳት አሁን አልፎ ሳገየው ማለት ነው። በጣም አከበርኳት። ለምን ማቴሪያሊስት አይደለችም ልጅቱ። በቃ አቋም አላት። ገብቶሻል? እሱ በቃ ልጅቱ አቋም አላት። በቃ ይመቻት ማለት ነው። ግን እንዴት መሰላችሁ ከዛ ስሜት ይወጣው በሂደት አንደኛ በተከታታይ በቃ ጸበል ማለት ጾለ ታረጋለህ መጠጌ ጾሆ ነው ነው ጾሆ ይለቀኝ ነው ብዬ አለፈለፍ የሚያስለፈልፉ አላረገኝም። ወደ መንፈሳዊ ነገር አዘወትር ማለት ከዛ በኋላ እውነቱን ለመናገር ሙዚቃ መስማት አቁም። የፍቅር ሙዚቃ ምናምን ወፍ እርምጃው ስርኩባቸው ማለት ነው። ድምፃዊኖቹን እስካሁን ስላገለገላችሁኝ ይባርከው፣ ዜማችሁን ይባርክላችሁ ብዬ ከስልክ ያጠፋው እሱን ያባባሰብኝ። እውነት በጣም መስሙር ነው የምሰማው፣ በስብከት ነው የምሰማው። ወደ መንፈሳዊ ነገር እውነት ነው የምላቸው፣ በጣም መንፈሳዊ ነገር ላይ ትኩረት አለው። ለእኔም ለእሷን መልካም የሆነውን ነገር እግዚአብሔር ያውቃል። የእውነት ነው የምልሽ። ስለዚህ ይሄን ያሁን በነገራችን ላይ ይሄ አንዳንዴ በፍቅር ዝም ብለህ እንደው አጉል ጥልል ማለት ያሁን ሲገባኝ በኋላ ላይ አሁን እሺ ካለችኝ በኋላ ማለት ነው በሚቀየርባት ይችላሉ። በእውነት ማለት ነው ማታውቂው ባህሪ አለ። በቃ ማታውቂው ባህሪ አለ። በትዳር ውስጥ ስትኖር ያው እኔ ካለችኝ የኤክስፒሪየንስ የመከዳት ሳይሆን በኮንትራት አብሮ የመኖር እና አይ እውነቴን እኮ ነው ማለት ከዛ ባለፈ ግን በተደጋጋሚ አንደኛ የኮሜዲያን እሸቱን የፍቅር ቪዲዮዎችን በተደጋጋሚ ይሰማል። የእውነት ይሰራል ብላለች። እኔ አሁን ይህን ቪዲዮ የምሰራው አንዱ አላማ ለሱ ነው ማለት እኔ ያ ቪዲዮ ምን ያህል እንደጠቀመኝና እንዳጽናናኝ አውቃለሁ። ስለዚህ ፍቅር ጤነኛ ካልሆነ እንዳልኳችሁ ስራችሁን ያስተጓጉላል። ማለት ተማሪ ከሆንሽ ትምህርትሽን ያስተጓጉልሻል። ከህልም የእውነት እንቅፋት ይሆናል። በጣም ስለዚህ እንደዛ መሆን ስለሌለበት በእኔ ደረስ አይደረስባችሁ የሚል አይነት ቪዲዮ ነው እየሰራ ነው ያለነው። እስከሚደርስ ከዛ ግን እሽልም በቃ ስለማገኝ በቃ ከሸጎን አልጠፋም ማለት ነው። ከዛ እሱ በየቀኑ ስራ ይሰጠኛል። ገብቶሻል? ስራ በቃ ትኩረቴ ስራ ላይ ሆነ። አዎ የሚገርማችሁ ነገር ምን አደረኩኝ? ኮንትራት ተቀጠርኩኝ። የራሴን ዩቲዩብ ቻናል ሁሉ አቆምኩና
በኮንትራት ተቀጠርኩኝ የኮንትራት ስራ መስራት ጀመርኩ። ያው የዶንኪ ቲቪ ስራ እንደምታውቁት ነው። ኦሬዲ እንደ ዶንኪ ስለሆነ የምሰራው አናቲ ዶንኪ ወርክ ስለሆነ ወርኩ በጣም እሷን ለመርሳት በቃ እዛ ውስጥ ገባው ማለት ነው። ከዛ በኋላ በቃ የስራ ኢንቫይሮመንት ነው ቋንቋው ስለ ስራ ነው የምናወራው ለጊዜ እሺም በቅርበት አለ አገገምሽ ይለኛል አገገምሽ አይዞሽ ዶክተር አጠገብካለሁ በጣም እቅድ ህልም ምናምን መጻፍ ማለት ነው። እውነት አይመስልም አረና ግን በቃ ጽፌ ማስቀመጥ ጀምሬ አማን እዚህ ቦታ ትደርሳለህ ልታደንቅ በቃ ሁሉ ልታከብር ሴት አገባለህ ሶስት ልጅ ትወልዳለህ ምናምን ይሄ በፓርከር ጽፌ ኮፒ ኮፒ አድርጌ ግልግዳውን ሞላሁት ምኝታ ቤት ስትገባ ስትወጣ ይኸው ምናምን ይሉ የለ አስተማሪዎች እያየሁት ምናምን ከዛ ማረግ ጀመርኩኝ። ከዛ ይኸው እሱ ቢያለ የሆነ ቀን ቤት ሲሄድ በቅዱ ማለት ነው ያንደኛ ክፍል የኬጂ ክላስ ላይ መስል በቃ እንዳለ ሽርክ ብሎ ወነቱን ከዚህ ላይ ከዛ ብላክቦርድ ገዝቼ ብላክቦርድ ገዛ ነጭ ደግሞ ዋይት ቦርድ ነው ነጭ ዋይት ቦርድ ገዛው የለት ተለት ውሎዬና የስድስት ወር አፈጻጸም ማለት ነው እሱ እንደ ነው የለት ተለት ውሎዬ መጸለይ ስፖርት መስራት መጽሐፍ ማንበብ ምናምን ነው ያለ ቢዚ ለማድረግ እኮ ነው ራሴ ከዛ እንዳረጋል የእውነት ይሰራል ግን ነው ማለት በደ በጣም ይሰራል ከተገበርሽው ትንሽ እኮ ነው በቃ ታገለኝ ምናምን ከዛ ማይንድ እኮ ግን ምን አይነት እኮ ዝም ብለ ሰላም በላት ይለኛል አልፎ ማለት አረባ አንተ ተጫወትክብኝ እስከ ዛሬ ምረው ተስፋ ራሴ ጋር በቃ ትግል ከዛ እሱ ቢጋ እዚህ ላይ ቦሌ በቃ ዛሬ ቃል በቃ ልገባል ምንድነው አይ በቃ እኔ ከዚህ በኋላ እንደዚህ ፍቅር ምናምን አለ ስራ ለሳራ በቃ ራሴ ልለውጥ ብቻ በቃ ነው ቆርጫለሁ እርግጠኛ ነኝ አዎ በቃ ማርልኝ ዘራት በላነ ይሄው በቃ በነን ያርገኝ ማለት እንትሪ በለኝ እንደው ያላልኩ ነገር የለም ከዛ በኋላ ግን የእውነት በቃ ተውኩኝ ማለት የእውነት ተውኩኝ የታዋቂ ሰዎች የፍቅር ታሪክ አለ። አይታችኋል ማለት ያለቀሱ ምናምን ሴትም ወንድም የፍቅር ታሪካቸውን ያወራሉ። የነሱን ሰማው እኔ ነው በእኔ ብቻ ቋንቋ እንደሚደረሰው ገብቶሻል። ከዛ በኋላ ይሄ ከባዱ ስሜት ለመውጣት ተንቅ ያለው ቢስ ስሜት ፈጠረ። ፔን ኦፍ ሪጀክሽን ተንቅ ያለው ይሄ ስሜት በጣም አይደለ ሌላም ነገር ላይ ተጽዕኖ ይፈጥራል። ሌላ ቦታ ስትይ ላይክ ያለህንም እንትን ይሄ ያለህን አቋም ነው የሚባለው ያለህን አቋም ሰው የሚያቀው አይመስልምና የበታችነት ስሜት እየተሰማክ ፐርፎርም የምታረጋግበት የሥራ እንትን ራሱ ይወረድ እየቀነሰ ይሄዳልና ላይፍ ኩስን ሙሉ ነው ኢምፓክት የሚፈጥረው። አንዳንዴ ደግሞ ምን አለ ፔን ኦፍ ሪጀክሽን በጣም ከባድ ነው። ለምሳሌ ሰው ሲከዳህ ወይ ማልፈልግህም ሲል በመኪና አደጋ የሚደርስ ከባድ ህመም አለ። ለምሳሌ ኮማ ውስጥ የሚያስገባ የዛ ሰባት ጥፍ ያለ ስሜት ይስማል ነው የሚሉ ሳይኮሎጂስቶች ሲናገሩ። ምን ጎሎይ ነው ለምትል በቃ በጣም ህልምህን መመልከታችልም ያለ እኔ ደግሞ ቁመት ያጠረ ስለሚል አቅር ስለሆንኩ ነው። አሁን እዚች ጋር ማለት ነው ብዙዎች መገንዘብ እየተከደውላት ሴቶች እግዚአብሔርን ዝቅ ብሎ የሚወዳችን ሰው በጭራሽ አትቀበሉ። ሴቶች ሙሉ ኖ ድምፃው ጥበብ የተደለቀው ጥጉህ ታታሪ አያውቅም ድካም ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየም ሊክ ድር አዲስን እንካ የቤቶ አድባር የህንፃው ዋርካ ትራቢስ ኢንጂነሪንግ። ለምሳሌ አሁን አይውነቱ እናወራ 10 የሚደውልልሽን ወንድ ስሜት አለሽ ለሱ 10 በቃ እማ በላሽ ውብዬ የት ነሽ ውብዬ ምን እየሰራሽ ነው አታነሽም ስልኩ እውነት ለምናለሽ እሺ እንደዛ ግን አይደለም ሴቶች ሙሉ ስትል እንደዛ አይደለም እኔ እናንተ ስንመጣ
ወንድ ተብሎ ጭንቅላታችን ውስጥ የተሰራ ነገር አለ። ገብቷል? አባቶቻችን እንዴት ናቸው? ቆፍጠን ብለው ምናምን ሰው ደግሞ ያደገበትን ነው። ስለዚህ እዚህ ጋር አንዲት ሴት የመጣችበት ያደገችው ከምን አይነት አባት ጋር ከምን አይነት ቤተሰብ ነው የመጣችው ነው ፖይንቱ እንጂ ብዙ ጊዜ እንደውም ሴቶች ይሄንን ነገር እንፈልጓለን። አዎ ምክንያቱም ሴት ልጅ በተፈጥሮ ምናቀው ነው ሰማው ትሪትመንቶች እንዴት ነሽ ምን ሆንሽ ይሄ ፕሮቴክት መደረግ እንፈልጋለን። የሆነ ሰው ተኛም ያስብ ምናምን ያው ባል ሲሆን የበላይና ንጉስ አይደል? ሰው እሱን እንፈልጋለን። እኔ በተመሳሳይ ደግሞ ሁሉም ሴት ይፈልጋል ማለት አይደለም። ዋጋ የሚያስከፍሉ ሴቶች አሉ፣ በወቅቱ በስነ ስርዓት አልፈልግም ይሉ አሉ። አብሮ ደግሞ በሪሌሽን ውስጥ ትንሽ ደግሞ እንድል ደግሞ ለፋሲል ነው የሞቲቬሽን ክላሶች መውሰድ ጀምር። ጠዋት ቤተክርስቲያን እሄዳለሁ። ከዛ ቀሪ ጊዜ እንግዲህ የት ነው የማሳልፈው? ሴሚናር ነው የምወስደው። ማለት የአሰልጣኝ ፍጹም ፍስሐ ስልጠና ወስዳለሁ። ማን ያዙ አልጋ ብቀላለሁ። በተለይ የአሰልጣኝ ፍጹም ፍስሐ ስልጠና ቅድም ተንቅ ያለው የሚለውን ስሜት ያስተወኝና አቅሜን የነገረኝ ፍጹም ነው። ገባሽ? እንኳን እኔ እዚህ ደረጃ ሂጄ ትንሽ ዝና ግጬ ስራ ኑሮኝ ምናምን ይቅርና ምንም የሌለው ልጅ ቢሆን ደግሞ ምን ያህል እንደሚጎዳ አስቡት። ማለት ብር የሌለው ልጅ ተማሪ ምናምን ሊሆን ይችላል፣ ስራ የለው ዝና የለው ምናምን አይደለ? ጭራሽ እሱ ልጅ እንዴት ሊቋቋሙ ይችላል? ግን አቅሜን ሲነገረኝ እንዴት እንደምችል ሰው እንዴት ህልሙን ማሳካት እንደሚችል ካሳካ በኋላ ምንም ማድረግ እንደሚችል በስልጠናዎቹ ስሰራ ስማር ለራሴ የምሰጠው ግምት የበለጠ ከፍ እያለ መጣ። በጣም ከፍ እያለ ሄደ። እሺ ደግሞ ቀጎበ ስለሆነ ማይንድን ስለሚያውቅ እሁድ እረፍት አለችኝ አይደለ? የመጀመሪያዎቹ ሁለት ወር ምናምን እረፍት ስሆን እንዳልሄድ ይፈራል። ገብቶሻል? ወይ ደግሞ እዛው ቤት ውስጥ ፊልም እናያለን ወይ አንዳንዴ ወጣ ብለን ፊልም እናያለን። በጣም በቃ ማይንድ እንደሚያስቸግር ስለሚያቀሱ እኔ ትቻለሁ ምናምን ብልም ሰብኮንሽስ ማይንድስ እንደማይረሳ ስለሚያውቅ በደንብ ነው እሱ የጠገኔ ልጅ ፈልጌ ሰው እንደዛ ነው ልሽ ያለው። እግዚአብሔር የተመሰገነ ይሁን ተፈወስነ። ቤተሰብ እንደ ቀልድ የሚለው ነገር አዳረግ አሁን ጊዜው አይደለም፣ አሁን መማሪያ ነው፣ አሁን መስሪያ ነው ሲሉን አንቺ አንሰማም አይገርምም? 50 አመቷ ነው እኮ እናትሽ ለምሳሌ ኑራለች። ሰንት 50 አመት እኮ ኑራለች፣ ብዙ ነገር ታውቃለች። ቀላል ይመስላል ደግሞ የምትነግርሽ አሁን ስራ ጊዜው አይደለም። ለምሳሌ ያኔ አማን በዛ ሰዓት ትመጣ እንደው ይጨነቃል፣ ብላ ብላት ምን ላጠጣት ደግሞ 23 አመቱ ነው ሰው። በ23 አመቱ አግብቶ ይኖራል? ከባድ እኮ ነው። አንዳንድ የምንወስንበት በድሜታ የምንወስንበትም 23 አመቱ ነው ልጅ። በጣም ትክክል። ከአስረኛ ክፍል 12ኛ ክፍል ጨርሶ እንደማለት እኮ ነው። ከባድ ነው። አሁን ይሄ በ23 አመት በጣም ከባድ ነው። ያስቀጣል፣ መንግስትም ቢሰማ ሰውኛ እኮ ሁሉም ሰው የሚያስበው የፈለግከውን ነገር ማግኘት ነው ቶሎ የምትፈልገው። ግን ከኛ በላይ ደግሞ ይሆናል በቃ አምላካችን አለና የሚያዘጋጅልን የሆነ ነገር አለና እኛ ግን የምናየው ፊት ለፊትና ፊት ለፊት ብቻ ነው። መጋረጃው በስተጀርባ ብሏል የሆነ ነገር እየተካሄደ ነው። እና ያን መጠበቅ ትዕግስት ቢኖረን ብዙዎቻችን ትዕግስት ይኖረን እና ከፈጣሪያችን ጋር ግንኙነት ይኖረን እና ሌላው ደግሞ አንዳንድ ቢዝነሶች እንጀምራለን። ቢዝነስ ስንጀምር ካላዋጣን አቁመን ሌላ እንቀጥላለን። ትዳር ግን እንደዛ አይደለም። ፍቅር ህይወት እንደዛ አይደለም። የሆነ ለእግዚአብሔር ሰተከው ይሄ ያንተ ፓኬጅ ነው እና ይሄን ፓኬጅ አንተ እንደምታደርገው አድርገው ብለህ የምታስቀምጠው ነገር ነው እና ትክክለኛው ነገር አታግልም። ምንም ነገር ሲመጣ አብሮት የሆነ ነገር አለ እና ምንድነው ድሪማችንን ማሰብ ምን በቃላማችንን ካሰብ ማይቻል ነገር የለም። እግዚአብሔር ምንም ነገር ሲከለክል የሆነ ጥሩ ነገር ለአንተ የሚሆን ነገር ስላሰብክ ይደርሳችኋል። በነገራችን ላይ አረሽ እስኪ ኮሜንት ላይ አስቀምጡልን። የምር ማለት ነው እንደዚህ እየተሰባሰብን ማለት ነው ሌሎች ጉዳዮች ላይ የእውነት ሪያሊቲ ሾው ብንሰራ እስኪ ኮሜንት ላይ ከወደዳቸዋቸው እነዚህ ልጆች ከወደዳቸዋቸው ከወደዳቸዋቸው ኮሜንት ላይ ጻፍ አድርጉና የትኛዋን በገራ ያለችው በቀኛለች ይታወቃል።
በነገራችን ላይ ወንድም ተከርቷል እኔ አልተከደው አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየም ሊክ ድር አዲስን እንካ የቤቶ አድባር የህንፃው ዋርካ ትራቢስ ኢንጂነሪንግ